ኦኬ፣ አመሰግናለሁ። በነገራችን ላይ የሉካን ቡድን በተመለከተ እንዳልከው የተለያዩ ሀሳቦች ሲሸራሸሩ አይቻሉ ዩቱብ ላይ እንደዚሁም አንዳንድ ሰዎች ፌስቡክ ላይም እንደዚሁ ምናም ደግሞ ከቲክቶክ እንኳን ተጠቃሚ አይደለም። ከቲክቶክ ደግሞ ብዙዎች ያው ዩቱብ ላይ የለጠፉትን ቢያንስ አንዳንድ ያው ብዙ ጊዜ እኔ ሞኒት በማድረግ ስለሆነ ሰዓቴን የማሳልፍ አይቻሉ። እዚህ ላይ ስህተቱ ምን መሰለክ፣ ብዙውን ጊዜ እዚህ አካባቢ ወይም እዚህ አረብ ሀገር ላይ ሊሆን ይችላል የትኛውም የኢትዮጵያ ሚዲያዎች ላይ የሚሰጡ ሀሳቦች ችግሩ የተከታዮቻቸው እና የተባለውን የማመን ነው። ማለት እኔ ቅድም እዚህ ሀገር ላይ ስላሉ ጉዳዮች ላይ እኔ በነገራችን ላይ መጽሐፍ አልፈልግም። ምክንያቱም ታውቃላችሁ እዚህ ሀገር የምኖረው እዚህ ሀገር ነው። እዚህ ሀገር ስኖር የዚህን ሀገር ሕግ አክብሬ የምኖር ልጅ ነኝ። ግን ፌኒን አደጋ ላይ የሚያስጥል ከኔ አሁን ትንሽ ስህተት ነው። በነገራችን ላይ እነሱ የሚፈልጉት አንድ ስህተት ነው። በዛችሁ ምክንያት ወደ ሌላ ሀገር መግባት ስለሚፈልጉ ነው። ግን ብዙውን ጊዜ በዚህ ሀገር ጉዳዮች ላይ መጽሐፍ የማልፈልጋቸው ስለኞች በተመለከተ ምናምን ነው። እሱ ያው እንዳልከው የሉካን ቡድን በተመለከተ አብዛኛዎቹ የሀሰት መረጃዎች ነበሩ ሲሰራጩ ያየኋቸው እኔ ከማውቃቸው ውጭ ነው። ይህንን መረጃ ምናልባች ከኔ በላይ የማውቀው አለ ብዬ ባለም እንኳን ማጋነን አይሆንብኝም። በጣም ይቅርታ። ግን ዋናው ነገር ምን መሰለህ እዚህ ጋር እንዳልኩ ሐሰተኛ ግለሰቦች ማንኛውንም ማንም ተቆጣጥራችሁ ነው። ሚዲያ ነው የለመድረው ያልሞተውን ሞተ ይላል፣ ወይም ደግሞ ያልሄደውን ሄደ የመጣውን አልመጣም። ያ ያለ የሚዲያ አሰራሩ ነው። ምናልባች አዲስ አይሆንም። እንዳጠቃላይ ግን እስረኞቹን በተመለከተ ወደፊት የሚመጡት በጣም ብዙ ዜናዎች ናቸው። ፌስቡክ ላይ ጽፌዋለሁ። የኢትዮጵያ መንግስት የሚሆን የሳውዲ መንግስት እስረኞቹ እዚህ የሚቆዩበት መንገድ እንዳይኖር ተወያይተውበታል። የተስማሙበት ጉዳይ ነው። በቅርብ ቀናቶች የሚለመዱ እኛ የምናያቸው አዳዲስ ነገሮች አሉ። ግን ይህን እስረኛ ሲገባ አሰራር አለው። ዝም ብሎ እስረኛውን ከእስር ቤት ፈቶ አጠቃላይ አውሮፕላን ውስጥ ጠቅጥቆ ወስዷል። አዲስ አበባ መገልበጥ አይደለም። የራሱ የሆነ አሰራር አለው። እነዚህም የራሳቸው አሰራር አላቸው። የሚዘጋጁበት ቅድመ ዝግጅት አለው። ኢትዮጵያም ደግሞ እዛ አዲስ አበባ የሚመጣውን እስረኛ የምታስተናግድበት ዝግጅት አላት ማለት ነው። ስለዚህ እንዴት መግባት አለባቸው በምን አይነት ሁኔታ የሚለው እንዳለ የቀረም ነገ ይመስለኛል። ወይም አዎ ዛሬም ነገ በጣም ችግር ላይ ያሉ የተባሉ ህጻናቶች አሉ፣ እናቶችና ህጻናቶች። እነሱ ከትንሽ የቀረ በጣም ቡድን አለ፣ ከእሱ ጋር ወደ ኢትዮጵያ ይገባሉ የሚባል እንትን አለ። እሱም እየተሰራ ነው። ግን እኔ የምነግራቸው ነገር በተለይ ዚህ አረብ ሀገር ወይም ነው ሳውዲ አረቢያ ውስጥ ያሉ እስረኞችን በተመለከተ የሚናፈሱ ወሬዎችን የምትከተሏቸው ሰዎች መለየት መቻል አለባቸው። ዋና ዋና ጉዳይ የሚባለው ጋዜጠኛ ከሆነ ያ ጋዜጠኛ ምን አይነት ትክክለኛ መረጃዎችን ለእናንተ ሲያቀብል ከርሟል? እውነተኛ ነው ወይ? የመረጃ ሰው ከሆነ ያ ሰው የሚያገኛቸው መረጃዎች ትክክለኛ ናቸው ወይ? ዝም ብሎ በሬ ወለድ ነበሩ መረጃዎቹ? ሚዲያ ከሆነ የማን ሚዲያ ነው? ዩቱብ ሊሆን ይችላል፣ ሌላ ከሆነም የማን ሚዲያ ነበር ለእኛ ትክክለኛ መረጃ ሲሰጠን የነበረው? ግለሰቡን ማንነቱ ይህ መሰረት ያደረገ እንቅስቃሴ እንጂ መያዝ የለባቸው። ግዴታ እየተባለው ሁላ እንዳታምኑ። ብዙዎች ከመረጃ ሩ ስለሆነ እየተባለው ሁላ ያምናል። ለምሳሌ እስር ቤት አንዳንድ ጊዜ ብዝክን ያህል ሰው ቁጥር ሞቷል ተብሎ ሚዲያ ላይ ታይና እንደገና ስናጣራው ያልሞተ ሰው ሆኖ እናገኘዋለን። ብዙ ችግሮች እንዳሉ እናውቃለን። ግን በዛ አትመኑ። አጠቃላይ እስረኞችን በተመለከተ የኢትዮጵያ መንግስት ዜጋው ከዚህ በኋላ እስር ቤት የሚቆይበት አሰራር እንዳይኖር ነው ይህ ሉካን ወደዚህ ሀገር መጥቶ ወጭ ወጡ በመንግስት ሀብት ወይም በህዝብ ሀብት ወደዚህ ሀገር መጥተው ውይይት እንዲደረግ የተደረገ። ሁለተኛ እኛ ከሳውዲ አረቢያ ጋር ያለን ግንኙነት በጣም ይላላ እስከዚህም አይደለም። ሶስተኛ የህዳሴ ግድቡ ከእስረኞች ጋር አይያያዝም። የህዳሴ ለምሳሌ ያልኩበት መግዳም ደግሞ ለምሳሌ ትናንት በተደረጉ ውይይቶች ላይ የእስረኞቹ ለህዳሴ ግድቡ መያዣ ቀብድ ተይዘዋል እና የሳውዲ መንግስት አይለቅም ብሏል ተብሎ ሚዲያ ላይ ሲናፈስ ነበር። ትናንትና ዛሬ በውይይቱ ላይ የህዳሴ ግድቡ ሊነሳ ይችላል። ሳውዲዎች የህዳሴ ግድቡን ፊት ለፊት የሚያነሱበት ምንም አይነት አጀንዳ የላቸው። እነሱ የዚህን ያክል ቂልም አድርጋቸው ባታስባቸው ጥሩ ነው። እነሱ ያነሷቸው የኛ የራስን ችግሮች አሉ። እዚህ ሀገር ላይ ስንኖር ብዙ ኢትዮጵያን የላቡን ሰርቶ የሚኖራለ፣ በጣም በወንጀል ደግሞ አንቱ ተብሎ ስሙ የተጠራ ኢትዮጵያን አለ። ስለዚህ እኛ ከደሮች ተለይተን እንዴት ተጠቃለም? ኢትዮጵያ ላይ ብቻ ትኩረት ተገኘ? እስቤቶች ውስጥ ለምን በኢትዮጵያውያኖች ብቻ ላይ ትኩረት አደረጉ? በዛው ልክ ምናምን የሚባሉ እንደዚህ አይነት አሉ። አብዛኛዎቹ ችግሮች ያው በራሳችን መፍተሽ አለብን።
በወንጀል የሚሳተፍ ኢትዮጵያን አለ። ሁለተኛ ህግ ያገሪ አንዲት ሀገር አገር ነች። አገር ማለት የራሷ ህግ ያላት፣ የራሷ ህዝብ ያላት፣ የራሷ መቀጫ ወይም ደግሞ ራሷ ያወጣችው ፖሊሲ ያላት፣ በዛች ሀገር ውስጥ የምታኖረው ህጓን አክብሮ የሚኖር ነው። ማንም ይህን የሚያደርግ ነው። በነገራቸው ሳውዲ ላይ ብቻ ሊሆን ጀርመን፣ ፈረንሳይ፣ አውሮፓ፣ አጠቃላይ አሜሪካ፣ የትኛውም ዓለም ላይ ህግ ጥሶ የመጣን ግለሰብ የሚያስሩበት ህግ አለ፣ የሚይዙበት ህግ አለ። በህጋቸው መሰረት ነው። ምሳሌ ማንም ሳውዲ አረቢያ ላይ ያለን ህገወጥ እነሱ የመያዝ መብት አላቸው። ሀገራቸው ነው፣ ህጋቸው ነው። ህጋቸው ጥሶ የሚኖር ዜጋ ነው። ግን ይዘው ወደ ኢትዮጵያ የሚልኩበት እና ልክ ይዘው ሰብአዊነት መሰረት ያደረገ ስር ተጠቅሞ ወደ ሀገራቸው የሚገቡበት መንገድ አሰራር ነው። ያም በእኛ መንግስት ትብብር እንደ ቅሬታ ለነሱበት ጉዳይ ነው። ዞሮ ዞሮ እንዳጠቃላይ የምነግራቸው ነገር ቢኖር ዱካን ብሩ ከየትኛውም ጊዜ በላይ ስኬታማ ስራዎች የሚሰራበት ነው። አስፈላጊ የተባሉ ስራዎች የተሰሩበት ነው። ጥሩ የሆኑ ውይይቶች ነበሩ። ሳውዲ አረቢያ ይሁን ኢትዮጵያም ትሆን ሁለታቸውን የሚያገናኙ ነገሮች ብዙ ጉዳዮች ስላሉ ሁለታቸውም በጋራ የሚፈቷቸው ብዙ ነገሮች ስላሉ እስረኞቹን በተመለከተ በጣም ጥሩ ደረጃ ላይ ተደርሷል። በቅርብ ቀን የሳውዲ መንግስትም ይሁን የኢትዮጵያ መንግስት የሚደርሱበት አንድ ውጤት አለ። ያን ውጤት ሁላችንም በትዕግስት እንጠብቀው። እስሬት ያሉ ደግሞ እንደዚሁም ወገኖቻቸው እዛ የታሰሩባቸው ይህን አጠቃላይ ይህን ውይይት ስለሚሰሙ እናንተ ዱዓ አድርጉ፣ በትዕግስት ጠብቁ። ግን ውይይቱ የመጣው ልኡካን ያለምንም ስኬት ነው የተመለሰ የሚባለው ይህ ውሸት ነው። ልኡካኑ በጣም ጥሩ የሆነ ስኬት ነው ያደረገው። በተለይ እዚህ አካባቢ ያለውን ሁኔታ አይቶ ነገሮች በዚህ አይነት ደረጃ እንዲጠኑ እና በዚህ አይነት ደረጃ መጥተው በየትኛው መንገድ ነው የነዚህ የእስረኞች ጉዳይ መፍትሄ ሊያገኝ የሚችልም በሚለው ደረጃ ማኖሪያድ ባለው የኢትዮጵያ ኤምባሲ በኩል የተሰሩ ስራዎች በጣም ጥሩ ነበሩ። በእነሱ ምክንያት ነው በነገራችን ላይ ሀሳብ ቀርቦ ሀሳብ በመንግስት በኩል ተቀባይነት አግኝቶ መንግስት ደግሞ እንትን ያለው እና አጠቃላይ ለእኛም የለፉልንን ማነው ለእኛም የሚለፉልንን መርገም የለብንም። የተደረገልንን እያመሰገንን የቀረንን ደግሞ ቴክኒካዊ በሆነ መንገድ አጠቃላይ ስርዓት ባለው መንገድ እየጠየቅን ነገሮች እንዲፈጽ እና በጣም ደስ የሚል የሆነ ነበር ውይይቱ። ልኡካንም የተሳካ ስራዎችን ሰርተው ነበራቸው። እንዳጠቃላይ እኔ የምነግራቸው ነገር ዜጋ ጥሩ ነው። ግን የራሳቸው የሆነ ነገር በኩል የተሰሩ ስራዎች በጣም ጥሩ ነበሩ። በእነሱ ምክንያት ነው በነገራችን ላይ ሀሳብ ቀርቦ ሀሳብ በመንግስት በኩል ተቀባይነት አግኝቶ መንግስት ደግሞ እንትን ያለው እና አጠቃላይ ለእኛም የለፉልንን ማነው ለእኛም የሚለፉልንን መርገም የለብንም። የተደረገልንን እያመሰገንን የቀረንን ደግሞ ቴክኒካዊ በሆነ መንገድ አጠቃላይ ስርዓት ባለው መንገድ እየጠየቅን ነገሮች እንዲፈጽ እና በጣም ደስ የሚል የሆነ ነበር ውይይቱ። ልኡካንም የተሳካ ስራዎችን ሰርተው ነበራቸው። እንዳጠቃላይ እኔ የምነግራቸው ነገር እዚህ ጋር ጥሩ ነው። ግን እኔ እዚህ ጋር ሊገልጻቸው የማልችላቸው ብዙ እንትኑ ስላሉ ያኔን የሚመለከት አይደለም። እኔ ይህንን ለራሱ ማነው እነዚህን ነገሮች የምነግራቸው እኔን የሚመለከት ጉዳይ ሆኖ አይደለም። ግን ምንድን ነው ልኡካን ቡድኑ ጭራሽ ውጤታማ ስራዎችን አልሰራም፣ የሳውዲ መንግስት እስረኞቹን አለቅም ብሎ እንደ ቀብድ ይዞናል ብሎ በሚናፈሰው ወሬ ላይ የብዙ ስነ ልቦናዎች ስለተሰበረ የእነሱ ስነ ልቦና ለመጠገን ነው ይህንን እንኳን አስተያየት ለሰጥ የፈቲ ማለት ነው። አመሰግናለሁ። በጣም ጥሩ ስነው። ምናልባት ያው እኔም በትናንት እኮ ነበር መንግስት መግለጫ እስከሚሰጥ ድረስ ትዕግስት አድርጉ፣ ይሄ ጉዳይ ላይ ገብቶ ከመፈትፈት መቆጠብ ይሻላል የሚል ሀሳብ አቅርቤ ነበር። እንግዲህ በተወሰነ ደረጃ ያው እናንተንም ሌሎችንም እንግዲህ ሰዎችን አስቸግራሉ በየቦታው። ምክንያቱም እዚህ ጋር የምፈልገው እውነታው ምንድን ነው የሚለው ነው ዋናው ነገር። ህብረተሰቡ አሁን